تناسلني تكبر أشوا يهبر راديو أدماج أو تشيلتوني هبر راديو زينا أو تشنا سماج شوالن زينا من سماج شوني أبتم وصفنا تمرقران بقدمي أمرست زينا. የአዲስ አበባ ኢፍጣር ፕሮግራሙ በሰላም ተጠናቀቀ አብሮ የተላለፉ መልእክቶች አሉ ሱዳን ድንበራችንን አሳልፋላ ሌላ መስጠት መጀመሯ በደንቢ ዶሎ አንድ ወጣት በታጣቂዎች መገደል የመተከል ተፈናቃዮች ጉዳይ አሜሪካ የኢትዮጵያን ምርጫ በተመለከተ አቋሟን ይፋ ማድረግ የማህበረ ቅዱሳን ጥሪ የመልካሟ ሴት ረፍትና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ የኢድ አልፈጥር በዓል ሐሙስ እንደሚከበር ተገለጸ ሐጂ ሙፍቲ ኢድሪስ እንኳን ለ142ኛው የኢድ አልፈጥር በዓል አደረሳችሁ ሲሉ የመልካም ምኞት መግለጫ አስተላለፉ የዘንድሮ 1042ኛው የኢድ አልፈጥር በዓል ሐሙስ እንደሚከበር ተገለጸ የፌደራል ጠቅላይ ሸሪዓ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ሼህ መሐመድ አወል ከመገናኛ ብዙሃን ጋር ባደረጉት ቆይታ ይፋ እንዳደረጉት ዛሬ ጨረቃ ባለመታየቷ የኢድ አልፈጥር በዓል ሐሙስ እንደሚከበር ገልጸዋል ይበንዲ እንዳለ ተቀዳሚ ሐጂ ሙፍቲ ዑመር ኢድሪስ ዘንድሮን 1442ኛው የኢድ አልፈጥር በዓል ምክንያት በማድረግና በአዲስ ባይ ተደረገውን የጎዳና የኢፍጣር ፕሮግራም ምክንያት ማድረግ በሰጡት መግለጫ ለህዝብ ሙስሊሙ እንኳን አደረሳችሁ ሲሉ መልካም ምኞታቸውን ገልጸዋል ሃይማኖታዊ ጥሪያቸውን አቅርበዋል የተከበራችሁ የኢትዮጵያ ሙስሊሞች በአገር ውስጥም ያላችሁ በውጭም ያላችሁ እንደሁም በአጠቃላይ የዓለማት ሙስሊምና ሙስሊማት እንኳን ለ1442ኛው ለኢድል ፊጥር በሰላም አደረሳችሁ እንግዲህ ኢዳችን አምና በመስጂድ ሰግደናል ዘንድሮ ግን በዛው በተለመደው በአደባባያችን እንደሚከበር ነው የተመካከርነው መንግስትም ጋር የተወሰነውና በጧት መሄድ ያስፈልጋል በሰላም መሄድ ያስፈልጋል ተቀዳሚ ሐጂ ሙፍቲ ኢድሪስ በበዓሉ ላይ በዓሉ ዘንድሮ በአደባባይ እንደሚከበር ከመንግስት ጋር መነጋገራቸውን ገልጸው በአደባባይ በሚከበርበት ወቅት የኮሮና ወረርሽኝ የሚደረገው ጥንቃቄ ጎን ለጎን በዓሉ የእምነቱ ተከታዮች በሰላም አክብረው በሰላም እንዲመለሱ ጥሪ አቅርበዋል ይበንዲ እንዳለ ዛሬ መስቀል አደባባይን ጨምሮ ከሜክሲኮ እስከ ባምቢስ የተደረገው የጎዳና ላይ ኢፍጣር ፕሮግራም በሰላም ተጠናቋል ያለው አዲስ አበባ ፖሊስ ኮሚሽን ፕሮግራሙ በሰላም እንዲከናወን የዝግጅቱ አስተባባሪዎችና አዳሚዎች እንዲሁም ኃላፊነታቸውን በብቃት ለተወጡ መላው የጸጥታ አካላት አዲስ አበባ ፖሊስ ኮሚሽን ምስጋናውን ያቀርባል ብለዋል የኢድ አልፈጥር በዓል በሚከበርበት ወቅት የተለመደው ትብብር ተጠናክሮ እንዲቀጥል ሲል ኮሚሽኑ ጥሪ አቅርቧል በሌላ በኩል የዝግጅቱ መሳካት በትግላችን ያገኘነው ነው በሚል የዝግጅቱ አንዳንድ አስተባባሪዎች ከዝግጅቱ በፊትና በኋላም አስተያየታቸውን በማህበራዊ ሚዲያ ሲሰጡ ተስተውለዋል የኢፍጣር ፕሮግራሙ በሰላም በአደባባዩ መጠናቀቅ ብዙዎችን አስደስቷል የሂበር ሬዲዮ ከታመረጃ ምንጭ ነው በኢትዮጵያና በሱዳን መካከል የተፈጠረው የድንበር ይገባኛል ግጭትም አካባቢ መናጋትን እንዳያስከትል በእርጋታ ሊታይ ይገባል ተባለ ዴሊ ማርቬክ ድህረ ገጽ እንደዘገበው በድንበር ይገባኛል ጥያቄ ዙሪያ ሰጣገባ ውስጥ የሚገኙት ኢትዮጵያና ሱዳን የጋራ ችግሮቻቸውን በአስቸኳይና በጋራ እልባት ካልሰጡት ችግሩ የአካባቢውን አገራትን ያተራምሳል በሁለቱ አገራት ውስጥም የታየው የፖለቲካ ሂደት ዙሪያ አሉታዊ ተጽዕኖ ሊኖረው ይችላል ሲል ያስጠነቅቃል በኢትዮጵያ ትግራይ የተከሰተው ግጭትን ተከትሎ ወደ ኢትዮጵያ ድንበር በመዝለቅ መሬት እስከ መቀራመት የደረሰችው ጎረቤት ሱዳን ከዚህ ባሻገር የህዳሴው ግድብ የሚገኝበት የቤንሻንጉል ጉሙዝ ክልል ላይ ይገባኛል ጥያቄ ለማቅረብ መድረሷ የተጠቀሰው ዘገባው በኢትዮጵያና በሱዳን መካከል የተከሰተው የድንበር ይገባኛል ጥያቄን ለመሸምገል የተደረጉም ቀደምት ዲፕሎማሲያዊ ጥረቶች እስካሁን ድረስም ውጤት ያለማምጣታቸው በሁለቱ አገራትም ማለትም በኢትዮጵያና በሱዳን በኩል ለመደራደር የታዩትም ቁርጠኝነቶችን በጣም አነስተኞች ናቸው ብሎታል ይበዚህ እንዳለም ለሥራ ጉብኝት ወደ ተባበሩት አረብ ኤሚሬት ያቀኑት የሱዳኑ የሽግግር ምክር ቤትም ሹም የሆኑት ሌተና ጀነራል አብዱራህማን ከድንበር ይገባኛል ሽምግልናው በተጨማሪ በአወዛጋቢው ድንበር አካባቢ የሱዳንና የኢትዮጵያ አርሶ አደሮች 40% ለያንዳንዳቸው የሚጋሩበት የተባበሩት አረብ ኤሚሬትም የቀረውን 20% የምትቋደስበት ሐሳብ ማቅረቧም ተሰምቷል ሲል የሱዳን ትሪቢዩን ድረገጽ ዘግቧል ከተባበሩት አረብ ኤሚሬት በኩል ቀረበ ስለተባለው አሻምጋይ ሐሳብ የኢትዮጵያም ሆነ የሱዳን መንግስት አቋማቸው ምን እንደሆነ የተገለጸ ባይሆንም ካርቱም በ1902 በነበረው የእንግሊዝ ውል ተግባር ራይ ሊደረግ ይገባል ስትል ኢትዮጵያ በበኩላም ከድርድር በፊትም ቀድሚያ ሱዳን አካባቢውን ለቃ መውጣት አለበት በማለትም በመሞገት ላይ ትገኛለች የመተከል ተፈናቃዮች ከፍተኛ ችግር ላይ በመሆናቸው ድረሱልኝ በሚሉበት በዚህ ወቅት ኮማንድ ፖስቱ ንጹሃንን ለጨፈጨፉ ታጣቂዎች ስልጠና መስጠት መጀመሩን ገለጸ ከመተከል ዞን ከተለያዩ ወረዳዎች የአማራ ብሔር ተወላጆች ላይ ባነጣጠረው ጥቃት ሳቢያ በህይወት ተርፎ የተፈናቀሉት ቁጥራቸው ከ250,000 በላይ የሚሆኑ ዜጎች በተለያዩ መጠለያ ጣቢያዎች በከፍተኛ ችግር ላይ መውደቃቸው የተነገረ በአንድ ድንኳን 400 ሰው ያህል የሚጠለሉባቸው የተፋፈጉ ግዚያዊ መጠለያዎች ሳይቀር በዝናብና በነፋስ መፍረስ መጀመራቸውን ከመንግስት ተገቢ ድጋፍ አለማግኘታቸው በተለይም እናቶችና ቤተሰቦቻቸው በጥቃቱ የሞቱባቸው ቁጥራቸው ከ4000 በላይ የሚሆኑ ህፃናት የበለጠ ጉዳት ላይ መሆናቸው የተነገረ ባለበት በዚህ ወቅት ሰላምና መረጋጋት አምጥቼ ተፈናቃዮችን ወደ ቀያቸው መልሳለሁ የሚለው ኮማንድ ፖስት ታጣቂዎች ስልጠና መጀመሩን ይፋ አደረገ ተፈናቃዮቹ በከፍተኛ ችግር ላይ መሆናቸውን በተለይም የክረምቱ መግባት ተከትሎ ጊዜያዊ መጠለያቸው እየፈረሰ ሜዳ ላይ መበተናቸውና ህዝብና መንግስት እንዲደርስላቸው ጥሪ ያቀረቡ ባለበት በዚህ ወቅት ከወራት በፊት ወደ ተፈናቀሉበት ቦታ ጸጥታውን አረጋግቼ መልሳለሁ የሚለው ኮማንድ ፖስት ከዚህ ቀደም ሲያደርጋቸው የነበሩ ስልጠናዎችን በድጋሚ መቀጠሉ ተገለጸ ኮማንድ ፖስቱ ዛሬ በሰጠው መግለጫ ለ15 ቀናት የሚቆይ በመተከል ለነበሩ የጉምዝ ታጣቂዎች ስልጠና መጀመሩን ይፋ አድርጓል ከዚህ በፊት ህዝቡ ኮማንድ ፖስቱ ከጥቃት አላዳነንም ይልቁኑ ታጣቂዎችን ለ4 እና 5 ቀናት ታድሶ ስልጠና እያለ የሰጠ መልሰው መተው እንዲገሉም በማድረጉ ኮማንድ ፖስት ይውጣልን የሚል ተቃውሞ አቅርቦ እንደነበር ይታወሳል ዛሬ የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስትና የአካባቢው አመራሮች በተገኙበት ለ15 ቀናት ይቆያል የተባለው የታድሶ ስልጠና ለታጣቂዎቹ ህብረ ብሔራዊ ወንድማማችነትና ግንዛቤያቸውን በማስፋት ለአገርና ለአካባቢው ጠቃሚ ዜጋ የሆነው እንዲወጡ ለማድረግ ያለመ ነው ሲሉ ገልጸዋል ታጣቂዎቹ እድሜ ልክና ከዚያም በላይ በሚያስፈርድ የዘር ማጥፋት ወንጀል የተሳተፉ ግለሰቦችን በ4 እና በ5 ቀን ስልጠና ከዚህ ቀደም እየለቀቁ መልሰው ለጥቃት መምጣታቸው እየታወቀ በ15 ቀን ስልጠና ህብረ ብሔራዊነትን ግንዛቤ ይዘው ጠቃሚ ዜጋ እንዲሆኑ እናደርጋለን የሚለው የኮማንድ ፖስቱ ሆን ብሎ እያደረጋቸው ካለው እንቅስቃሴዎች አካል አድርገው ያቀረቡትም አሉ የመከላከያ ስልጠና መምሪያ ኃላፊ ሌተናንት ጀነራል ሐሰን ኢብራሂም በዚህ ወቅት ኢትዮጵያ እንዳትለወጥ የሚፈልጉ ኃይሎች በአገሪቱ የእርስ በርስ ግጭት በመፍጠር ለማትረፍ እየሰሩ ነው ሲሉ ሰሞኑን በተደጋጋሚ በመንግስት በኩል የሚቀርበውን ክስ ደግመው ተናግረዋል የመተከል ተፈናቃዮች ከወራት በፊት በኮማንድ ፖስቱ ጋር በተደጋጋሚ ባደረጉት ስብሰባና የጠቅላይ ሚኒስትሩ አማካሪ ገዱ አንዳርጋቸውና ኤታ ማጆር ሹሙ ጀነራል ብርሃኑ ጁላ በስፍራው ተገኝተው በኮማንድ ፖስቱ ላይ ያላቸውን ቅሬታ አስመልክቶ ስብሰባ በተደረገበት ወቅትም ከወራት በፊት ጥቃት ሸሽተው ወደ መጡበት ቤትና ንብረታቸው እንዳይመለሱ የሚደረገውን ሴራ ተቃውመው ኮማንድ ፖስቱ ሰላም ሊያስከብር ሳይሆን ተጨማሪ ጥቃት እንዲፈጸምብን ያደርጋል በማለት አካባቢውን ለቀው እንዲወጡ መጠየቃቸውን ጠቅሰን መዘገባችን ይታወሳል ጠቅላይ ሚኒስትር አብይ አህመድ የተቋቋመው ኮማንድ ፖስት ጉምዞችን ለመጠበቅ እንጂ እናንተን ለመጠበቅ የተቋቋመ አይደለም የሚል አስተያየት ተሰጥቷል በሚል በአንድ ወቅት ቅሬታ ሲቀርብ እንደነበር ይታወሳል ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው በኢትዮጵያ ውስጥ ከጥቂት ሳምንታት በኋላ ይካሄዳል ተብሎ የሚጠበቀው 6ኛው አገር አቀፍ ምርጫም ተአማኒነት እንዲኖረው የምርጫው ድባብ አስተማማኝ መሆን እንዳለበት አሜሪካ አቋሟን ገለጸች አወዛጋቢው የቀድሞው የአሜሪካ ዲፕሎማት ከምርጫው በፊትም የሽግግር መንግስት ይቋቋም ሲሉ አቋማቸውን ገለጹ በትላንትናው ዕለት ከጋዜጠኞች ጋር ቆይታ ያደረጉት በአሜሪካ የውጭ ጉዳይ ሚኒስትር ወይም ስቴት ዲፓርትመንት ቃል አቀባይ የሆኑት ኒድ ፕሬስ የኢትዮጵያን ምርጫን በተመለከተ ከቪኦኤ ለቀረበላቸው ጥያቄ ሲመልሱ በመጪው ሰኔ 5/2021 ኤሮፓ አቆጣጠር በኢትዮጵያ ውስጥ ነፃና ተአማኒነት ያለው ምርጫ ለማካሄድ ከተፈለገ የኢትዮጵያ መንግስት የዜጎቹን በነፃ የመሰብሰብ ሐሳባቸውን በነፃ የመግለጽ የፖለቲካዊ ተሳትፏቸውንና ለኢንተርኔትም ሆነ ለመረጃዎችም አገልግሎቶችም ተደራሽነት ሊፈቅድ ይገባል ብለዋል። አሜሪካ የምርጫውን ቅድመ ዝግጅትን ከዓለም አቀፍ አጋሮቿ ጋር በቅርበት እየተከታተለችው መሆኗን የጠቀሱት የውጭ ጉዳዩ ሹም ኒድ የምርጫው ሁኔታ የፖለቲካው ድባብን በተመለከተ ሲናገሩ የምናቃቸው የፖለቲካ ፓርቲዎች አመጻን ማጣጣል ይኖርባቸዋል የጸጥታ ኃይሎችም እንደዚሁ ከኃይል እርምጃና ከፓርቲ ወገንተኝነትም ታክቲክም መራቅም በተግባር ራሳቸውን ማሳየት ይጠበቅባቸዋል የሚል አስተያየታቸውንም ሰንዝረዋል ምርጫው በኢትዮጵያ የምርጫ ቦርድና መንግስት በኩል በተያዘለት የጊዜ ሰሌዳ ይካሄዳል አይካሄድም ስለሚለው የብዙዎች ጥያቄ የአሜሪካ የውጭ ጉዳይ ሚኒስትር የሰጠው ምክር አዘል አቋም ለጊዜው አልተንጸባረቀም ይበዚህ እንዳለ በተለያዩ ጊዜያት በኢትዮጵያ ንክ ጉዳዮች ዙሪያ አነጋጋሪ አስተያየቶች በመስጠት የሚታወቁት በቀድሞ በአሜሪካ የአፍሪካ ጉዳይ ምክትል ሹም የነበሩት አምባሳደር ሃርማን ኮን ምርጫውን በተመለከተ በማህበራዊ ትስስር ገጻቸው ላይ በኢትዮጵያ ውስጥ በተለያዩ አካባቢዎች በተለይ በትግራይና በኦሮሚያ ውስጥ በርካታ ሺዎች የሚቆጠሩ ዜጎች በመሞታቸውና በመፈናቀላቸው የጸጥታ መናጋትም በመኖሩ ከዚህ አይነት ሁኔታም ተቀባይነት ያለው ምርጫ ማካሄድ ስለማይቻል ጠቅላይ ሚኒስትር አብይ አህመድ በትንሹ ለአንድ ዓመት የሚዘልቅ ሁሉን አቀፍ የሽግግር መንግስትም ሊያቋቁሙ ይገባል ሲሉ አምባሳደር ሀርማንኮን ሐሳባቸውን አጋርተዋል። አምባሳደር ሀርማንኮን እንደ ፈረንጆቹ አቆጣጠር በ1991 ሎንዶን ላይ ህዋትና ኦነግን ወደ አዲስ አበባ እንዲገቡ ይሁንታ የሰጡ የአሜሪካ አደራዳሪ መሆናቸውና በኢትዮጵያም ጉዳይ የሚሰጧቸው አስተያየቶችም አነጋጋሪና አወዛጋቢ መሆናቸውን በርካታዎች ይናገራሉ። ከአሜሪካ የውጭ ጉዳይ ሚኒስትር ቢሮም ሆነ ከአምባሳደር ሀርማንኮን በኩል ስለተዘነዘሩት ምርጫ ተኮር አስተያየቶችም ከኢትዮጵያ መንግስትም ሆነም ከወኪሎቹ በኩል እስካሁን ድረስ የተሰጠ ምላሽም አልተስተዋለም። በደንቢ ዶሎ በኦሮሚያ የጸጥታ ኃይሎች በአደባባይ አንድ ወጣት መረሸኑ ተገለጸ። የክልሉ ፖሊስም ሆነ መንግስት የሰጠው ማረጋገጫ የለም። በደንቢ ዶሎ ከተማ ዛሬ ማምሻውን ተወልዶ ያደገው ባዛው አካባቢ ሆነ እድሜው በሃያዎቹ የሚገመት ወጣት ከታሰረበት ወደ አደባባይ የፊጥኝ ታስሮ በማውጣት ህዝቡ እንዲሰበሰብ ተደርጎ የኦሮሚያ ልዩ ኃይሎች በሩምታ ተኩስ በአደባባይ መረሸናቸውን ከአካባቢው የሚወጡ መረጃዎች ይገልጻሉ። የኦርቶዶክስ እምነት ተከታይ የሆነው ወጣት አማኑኤል ወንድሙ ከበደ ነዋሪነቱ ከዚያው ደንቢ ዶሎ ሲሆን እድሜዎቹ በሃያዎቹ የሚገኝ ሲሆን የኦሮሚያ ልዩ ኃይሎች ወጣቱን ከመግደላቸው በፊት ጥይት የሌለው ሽጉጥ ባንገቱ አንጠልጥለው መሬት ለመሬት እየጎተቱና እጁን የፊጥኛ አስረው ወደ አደባባዩ እንዳመጡት ከአካባቢው የወጡ መረጃዎች ይገልጻሉ። ለህዝቡ መቀጣጫ እንዲሆን አስቀድመው ህዝቡ እንዲሰበሰብ በማድረግ በአደባባይ መረሸናቸውን የጠቅላይ ሚኒስትር አብይ አህመድ አስተዳደር ወዴት እየሄደ ነው የሚል ጥያቄ ጭምር ግድያውን ተከትሎ ማንሳት ጀምረዋሉ። ሁለት እጁን የፊጥኝ ታስሮ በጥይት ተደብድቦ የተገደለው ወጣትን የሚያውቁ በአካባቢው በድርጊቱ አዝነው ሲያለቅሱ በዱላ ጭምር በኦሮሚያ ልዩ ኃይል ፖሊሶች መደብደባቸውን የሚገልጹት ወገኖች ድርጊቱ እጅግ አሰቃቂና የማይጠበቅ ሲሉ ጠቅሰውታል። በአካባቢው አልፎ አልፎ ሰዎች ተገለው እንደሚጣሉ የሚጠቅሱት የአካባቢው ምንጮች በዚህ ደረጃ ግን ህዝብ ተሰብስበው ብለው በአደባባይ ሲረሸን ይህ የመጀመሪያ መሆኑን አመልክተዋል። በደንቢ ዶሎ ከሳምንት በፊት የቀድሞው የደንቢ ዶሎ ዩኒቨርሲቲ መምህርና በአርባ ምንጭ ዩኒቨርሲቲ ለከፍተኛ ትምህርት በመከታተል ላይ የነበረ መምህር ወደ አካባቢው የፋሲካን በዓል ለማክበር መጥቶ ቤቱ በራፍ ላይ ኦነግ ሽኔ በተባሉ ታጣቂዎች መገደሉ ይታወሳል። ይህ በእንዲህ እንዳለ የገዢው ኦሮሚያ ብልጽግና ፓርቲ ልሳን የሆነው ኦቢኤን ጋዜጠኛ ሲሳይ ፊዳም በቄለም ወለጋ በትላንትና ዕለት መገደሉን የአካባቢው ፖሊስ አሳውቋል። ጋዜጠኛ ሲሳይ ፊዳ ከትላንት በስቲያ ከቀኑ 11:30 በኋላ ከሰርግ ሲመለስ በመኖሪያ ቤቱ አካባቢ በሁለት የሸኔ ታጣቂዎች የግድያ ወንጀል እንደተፈጸመበት የቄለም ወለጋ ዞን ፖሊስ መምሪያ የአካባቢው ሰላም አስከባሪ ምክትል ዳይሬክተር ኢንስፔክተር አህመድ ያሲን ጋዜጠኛው ለሚሰራበት ያሲን አሳውቀው ነበር። ኦነግ ሽኔ በሚባል የሚንቀሳቀሰው ታጣቂ ኃይል ከኦሮሚያ ልዩ ኃይልና ከኦነግ ታጣቂዎች የተውጣጣ በጠቅላይ ሚኒስትር አብይ አህመድ አስተዳደር እውቅና የተሰጠውና በኦሮሚያ ብልጽግና ፓርቲ የሚደገፍ መሆኑ ተደጋግሞ የተገለጸ ይገኛል። በቅርቡ ፓርላማው ሸኔና ህወሓት በአሸባሪነት እንዲፈረጁ ውሳኔ ማሳለፉ ይታወሳል። በኦሮሚያ ልዩ ኃይሎች ተፈጸመ የተባለውን ግድያ በተመለከተ የኦሮሚያ ክልል ፖሊስም ሆነ መንግስት ይህ ዜና እስከተጠናቀረበት ድረስ የሰጡት መግለጫ የለም። አንዳንዶች ግድያውን የፈጸሙት ሁለት የመከላከያ ሰራዊት አባላት ናቸው ቢሉም ከመከላከያም ይህንን ግድያ በተመለከተ የተሰጠ ማብራሪያ የለም። ይህ በእንዲህ እንዳለ ከደንቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩ 17 የአማራ ብሔር ተወላጅ ተማሪዎች የብሔር ተኮር ጥቃት ሸሽተው ከዩኒቨርሲቲው እንደወጡ ታፍነው ከዓመት በላይ ቢሆነውም ዛሬም ድረስ መጨረሻቸው አለመታወቁን ደጋግመን መዘገባችን ይታወሳል። የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። በቅርቡ ከሱዳኑ ዳርፉር ወደ ኢትዮጵያ መምጣት ሲገባቸው እዚያው ሱዳን ውስጥ ጥገኝነት ለመጠየቅ የወሰኑት በተባበሩት መንግስታት የዳርፉር የሰላም አስከባሪ ጦር ውስጥ የተካተቱት የኢትዮጵያ ወታደሮች አይደሉም ሲል የመከላከያ ሚኒስትር መግለጫ ሰጠ። የመከላከያው የህዝብ ግንኙነት ኃላፊ የሆኑት ኮሎኔል ጌትነት አዳነም ሁኔታውን በማስመልከት በሰጡት አስተያየትም የኛ የመከላከያ ሰራዊት ለዓለም ሰላም መከበር የተባበሩት መንግስታት ህግን የተሰማራበትን ሀገርን ህግንና የህዝቡን ባህል የኢትዮጵያ ሀገሩና የተቋማዊ ህጉን በማስከበርና በማክበር ለረጅም ጊዜ ግዳጁን የተወጣም በመወጣት ላይ ያለ በስራውም የተመሰገነ ሰራዊት ነው ያሉት ኮሎኔል ጌትነት ዘር፣ ሃይማኖት፣ ጾታ ሳይለዩ ለአገራቸውና ለሙያቸው መስዋዕት የከፈሉና እየከፈሉ ያሉ የትግራይ ተወላጅ የሆኑ የመከላከያ ሰራዊት አባላት የመኖራቸውን ያህል ለጁንታው የዘር ፖለቲካ ወግነው አብሯቸው ክፉ ደጉን ያሳለፈውን ሰራዊታችንን ከውስጥ ሆነው ጀርባውን ይወጉም ከርተውትም ሄደው ፊት ለፊት ገጥመው የተሸነፉ ከጀርባም ከፊትም አላዋጣ ሲላቸው የሚሽለከለኩ መኖራቸው አይደንቅም በማለትም ሰሞኑን 120 የትግራይ ተወላጅ የሆኑ በሰላም አስከባሪ ውስጥ የተሰማርተው የነበሩ ከዳር ዳርፉር ወደ ከሰላ አቅራቢያ የሚገኙ የስደተኞች ካምፕ ተዘዋወሩ መባሉን ሊያስደንቅ አይችልም በማለትም ኮሬሉ አጣጥለውታል። የመከላካያው ቃል አቀባይ ኮሬል ጌትነትም ለተገን ጠያቂዎቹ 120 የመከላካያ አባላት የነበሩት የሰላም አስከባሪዎች ሱዳን ጥገኝነት ሰጠች ስለመባሉ የሚዲያ ሽፋን እንዲያገኝ መደረጉ ከጀግንነትና ከጀብደኝነት አይቆጠርም ይልቁንም አሸባሪነትን ከማስጠጋት ጋር ነው ያሉት ኮሬል ጌትነትም ዛሬ አገርን የከዳ ነገ አስጠጊውንም የማይከዳበት ምክንያት የለም እንደ ሀገር ቤትም ወታደራዊ ስምሪቶች ሁሉ በሰላም ማስከበር ግዳጅ ተሰማርተው የነበሩ በጁንታው ፕሮፓጋንዳም ሳይረቱም ለራሳቸው ለቤተሰቦቻቸው ለተቋማቸው ከምንም በላይ ለታላቋ ሀገራቸው ለእናት ኢትዮጵያም ቃል ኪዳን ጠብቀው ወደ ዘላለማዊ መጠጊያቸው ተመልሰው በመምጣትም የሚያገለግሉና እያገለገሉ የሚገኙ የትግራይ ተወላጅ ወንድሞቻችንና እህቶቻችን እንዳሉ ሊሰመርትበት ይገባል ብለዋል። የሱዳኑ የዜና አገልግሎት ሱና 120 የሚጠጉ የትግራይ ተወላጅ የሆኑ በሰላም አስከባሪ ውስጥም ዳርፉር ላይ ያገለገሉ ወደ አገር ቤትም ብንመለስ እንታሰራለን በደል ይደርስብናል በማለትም ጥገኝነትም በጠየቁት መሰረት ከሰላ አቅራቢያ ከሚገኙ አራት የስደተኞች ካምፕ ውስጥ በአውሮፕላንና በየብስም በመኪና እንዲጓጓዙ ተደረጉ ማለቱን በትላንትናው ዕለት መዘገባችን ይታወሳል። ማህበረ ቅዱሳን በአቡነ ማቲያስ ላይ የተደረገውን ዘመቻ ተቃውሞ መግለጫ ወጣ። ቤተክርስቲያን በስደት ላይ ናት ብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚገኘው ማህበረ ቅዱሳን በቤተክርስቲያኒቱ ሊቀ ጳጳስ ብፁዕ አቡነ ማቲያስ ላይ ሰሞኑን የሚደረጉትን ዘመቻዎች በማውገዝ መግለጫ አወጣ። ቅድስት ቤተክርስቲያን ከ1950ዎቹ ጀምሮ ለእንትና ያስተሳሰብ ውጊያ ሲደረግባት ቆይቷል። ይህ ያስተሳሰብ ውጊያ በጊዜ ሂደት መዋቅራዊ ወደ መሆን እያደገ ሄዶ አሁን ያለንበት ወቅት ላይ ደርሰናል። በእነዚህ ረጅም ዓመታት ውስጥ ሲካሄድ የቆየውን ጥቃት ማሳያ የሆኑ በርካታ ክስተቶች መጥቀስ ይቻላል በማለት ለምሳሌ ባለፉት ዓመታት በየአካባቢው የሚደረጉ የክርስቲያኖች በክርስቲያንነታቸው ተለይተው መገደል፣ መሰደል፣ የአብያተ ክርስቲያናት መቃጠልና የምዕመናን ሀብትና ንብረት መዝረፍ አንዱ ሲሆን የማንነት መገለጫ የሆኑትን ሀብቶቿን ከዳር እስከ መሃል የመቀማትና የማጥፋት ብሎም ለሌሎች አካላትና አገልግሎት እንዲውሉ መደረጉ ደግሞ ሌላኛው አይነተኛ ማሳያ ነው በማለት ሰሞኑን ፓትርያርኩ ሀሳባቸውን በመግለጻቸው ሲደረግባቸው የነበረውን ዘመቻ ጭምር ተቃውሟል። ሁላችንም እስበ ክርስቲያን ቅድስት ቤተክርስቲያን ከመቼውም ጊዜ በላይ በስደት ላይ መሆኗን ተረድተን እንደ ቀደምት አባቶቻችን የቅድስት ቤተክርስቲያንን ስደት በተቀበሉት መንገድ ለመቀበል መዘጋጀት አለብን። የቤተክርስቲያናችን አካላት ሆናችሁ ነገር ግን ይህንን በቤተክርስቲያን ላይ የደረሰ ያለውን ስልታዊና የረቀቀ ጥቃት ባለመርዳት በተለያየ ደረጃ የችግሩ አካል በመሆን ላይ ያላችሁ ከዚህ ድርጊታችሁ እንድትቆጠቡ እናሳስባለን ሲል ማህበሩ ጠይቋል። በቤተክርስቲያን ኃላፊነት ቦታ ላይ ተቀምጣችሁ የቤተክርስቲያንን መብት ለማስጠበቅና ምዕመናንን ለመጠበቅ የተሰጣችሁን አደራ ለጊዜያዊ ጥቅምና የፖለቲካ ፍላጎት መጠቀሚያ ያደረጋችሁ አካላት ከዚህ ድርጊታችሁ እንድትቆጠቡ ማሳሰብ እንወዳለን ያለው ማህበረ ቅዱሳን በተጨማሪም ከቅዱስ ፓትርያርኩ ጋር በተያያዘ ከቅዱስ ሲኖዶስ እና መመሪያ ውጪ እና የቅድስት ቤተክርስቲያንን ስርዓት ባልተከተለ መልኩ እንቅስቃሴዎችን የሚያደርጉ አካላት ከዚህ ድርጊታቸው ሊቆጠቡ ይገባል ሲል አሳስበዋል። ሀገርና ሰላም ወዳድ ኢትዮጵያውያን ዜጎች ይህንን በቅድስት ቤተክርስቲያን ላይ የተደረገ ያለውን የተቀናጀና የተደራጀ መግፋትና ስደት በመረዳት ከቤተክርስቲያን ጎን እንዲቆሙና ችግሮቹን ለማስወገድ የበኩላቸውን አስተዋጽኦ እንዲያደርጉ እንጠይቃለን ሲል ማህበሩ ጥሪ አቅርበዋል። ከቅርብ ጊዜያት ወዲህ የቤተክርስቲያን ጠላቶች የመንግስት መዋቅርን ተጠቅመው ቤተክርስቲያናችንን በልዩ ልዩ መንገድ ሲያጠቁ ክርስቲያኖችን ሲገድሉና ሲያሳድዱ ሲያፈናቅሉ እንደነበር መንግስት ሲገልጽ የቆየ ቢሆንም መንግስት አንድም ጊዜ በይፋ ይቅርታ ጠይቆ እንደማያውቅ በአንጻሩ ሌሎች አካላት ቤተክርስቲያኒቱ ይዞታ ላይ ያለአግባብ ለሚያነሱት ጥያቄ መልስ ለመስጠት በሚያደርገው ሂደት ረጅም ርቀት በመሄድ ይቅርታ ሲጠይቅ ይታያል በማለት ማህበረ ቅዱሳን ያወጣው መግለጫ ይጠቁማል። ይህም በቤተክርስቲያን ላይ የደረሰ ያለው ስደት በመንግስት የሚፈጸም ጥቃት ተደርጎ እንዲወሰድ አድርጎታል ያለው ማህበሩ ስለዚህ መንግስት ቤተክርስቲያን ላይ ያለውን ስደት እንዲቆም የማድረግ ድርሻውን እንዲወጣ ሲል ጥሪ አስተላልፏል። መንግስት ውሳኔዎችን ሲወስን አሁን እየታየ ባለው መልኩ በጩኸትና የቤተክርስቲያንን መብት በመጋፋት ፍትህ እያዛባ የሚሄድና በቤተክርስቲያን ላይ የደረሰ ያለውን ስደት እንዲቆም የማድረግ ድርሻውን የማይወጣ ከሆነ ለሚደርሰው ሰላም ማጣትና ችግር ኃላፊነቱን የሚወስድ መሆኑን ማስገንዘብ እንወዳለን ብለዋል። በመጨረሻ ምዕመናን ከዚህ ጉዳይ ጋር ተያይዞ የሚኖሩ ቀጣይ ሁነቶችን እየተከታተልን የምንገልጽ መሆኑን ተረድታችሁ በንቃት እንድትከታተሉን ሲሉ ጥሪ አቅርበዋል። የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያ በአባይ ወንዝ ላይ በመትገነባው የህዳሴ ግድብ የሁለተኛ ዙር ውሃ ሙሌትና ተያያዥ ጉዳዮች ዙሪያ ድርድሮች በአፍሪካ ህብረት ማዕቀፍ መሆኑ በጽኑ እንደምትደግፍ አቋሟን በድጋሚ ገለጸች። ግብጽ በበኩሏ የአባይን ውሃ የመጠቀም መብቴም ቸል ሊባል አይገባም እያለች ትገኛለች። የህዳሴው ድርድርን በማመቻቸት ኃላፊነት የተቀበሉትም የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት ፊሊክስ ቲሺካዴ በሱዳንና በግብጽ ያካሄዱትን ውይይትን አጠናቀው አዲስ አበባ ላይ ጠቅላይ ሚኒስትር አብይ አህመድ ጋር ውይይት ያደረጉ ሲሆን ውይይቱን ተከትሎም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው እንዳጋሩትም የፕሬዝዳንት ፊሊክስ በህዳሴው ግድብ ዙሪያም ጤናማ ድርድር እንዲፈጠር ለሚያደርጉትም ጥረት ከልብ አመሰግናለሁ ኢትዮጵያ በአፍሪካ ህብረትም አደራዳሪነት የተጀመረው ሁሉን አቀፍ አግባቢ ድርድር እንዲካሄድ ጽኑ አቋማ ዛሬም የጸና ነው ብለዋል እንደ ጠቅላይ ሚኒስትር አብይ ሁሉም በኮንጎ ፕሬዝዳንት ፊሊክስ ጋር ውይይት ያደረጉት የግብጽ ፕሬዝዳንት አብዱል ፈታህ አልሲሲም በሰጡት አስተያየትም የግብጽ የውሃ ሀብት ተጠቃሚነት መብቷም ቸልሊባል አይገባም ነገር ግን ማንኛውም በችኮላ አይራመድም ያሉት ፕሬዝዳንት አልሲሲም ድርድር አስቸጋሪና አድካሚ ሂደት መሆኑን ይታወቃል ለዚህም ሲባል የአሜሪካው የአፍሪካ ቀንድ ልዩ ልኡክ የሆኑትን ጄፍሪ ፌልስማንና የኮንጎ ፕሬዝዳንት ፊሊክስን ተቀበለን አነጋግረናቸዋል ከመጨረሻው ስምምነትም እስከምንደርስ ድረስም ትጋታችን ይቀጥላል በማለትም በስዊዝ ካናል ላይ በተካሄደ የልማት ፕሮጀክት ላይ በመገኘትም ፕሬዝዳንት አልሲሲ የመንግስታቸውን አቋም ገልጸዋል አዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ከአፍሪካ ህብረት ኮሚሽነር ሙሳ ፋኬ ማሃት ጋር ውይይት ያደረጉት ፕሬዝዳንት ፊሊክስ በፕሬዝዳንት ሳህለወርቅ ዘውዴ አሸኛኘት የተደረገላቸው ሲሆን የሰሞኑ የጉብኝታቸው ውጤትና ቀጣይ ሂደቶችን በተመለከተም ፕሬዝዳንት ፊሊክስ ማብራሪያው ወይ መግለጫም ይሰጣሉ ተብሎም ይጠበቃል በአዲስ አበባ የተጠበቀው የኢፍጣር ፕሮግራም በሰላም ተከናወነ ሁሉም ሃይማኖታዊ ስርዓቶች የሁላችንም ሀብቶች ናቸው ሲሉ የከተማው ምክትል ከንቲባ ገለጹ ከትላንት በስቲያ በጸጥታ ኃይሎች ተደናቅፎ የነበረውና በታላቅ ስነ ስርዓት በመንግስት ወጪና በአስተባባሪዎች የጋራ ዝግጅት በከፍተኛ ድምቀት በመስቀል አደባባይና ከሜክሲኮ እስከ ባምቢስ መስቀል አደባባይን ጨምሮ በተከበረው የኢፍጣር ፕሮግራም በ10 ሺህ የሚቆጠሩ የእምነቱ ተከታዮች በስፍራው ተሳትፈዋል በተለያዩ የሃይማኖት ተከታዮች መስቀል አደባባይን አስቀድሞ በማጽዳትና ሙስሊሙ ማህበረሰብ ያላቸውን አጋርነት በማሳየት በአደባባዩ ለመጀመሪያ ጊዜ የተካሄደው የኢፍጣር ፕሮግራም በተሳካ ሁኔታ ተካሂዷል ሁሉም ሃይማኖታዊ ስርዓቶች የሁላችንም ሀብቶች ናቸው ሲሉ የአዲስ አበባ አስተዳደር ምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃን ጥራር አባይ በስፍራው ተገኝተው ባደረጉት ንግግር ገልጸዋል አቶ ጃን ጥራር አባይ ዛሬም በመስቀል አደባባይ የተካሄደ በሚገኘው ታላቅ የጎዳና ላይ ኢፍጣር ፕሮግራም ላይ በተገኙበት ወቅት እንኳን ለ442ኛው የረመዳን ጾም ዋዜማ አደረሳችሁ ሲሉ መልእክታቸውን አስተላልፈዋል የረመዳን ወር ፍቅር አንድነትና ወንድማማችነት የሚረጋግጥበት ወር መሆኑንም በንግግራቸው ጠቅሰው የጎዳና ላይ የኢፍጣር ፕሮግራም በተለያዩ ሀገራችን ከተሞች በሰላማዊ ሁኔታ ሲካሄድ መቆየቱን አስታውሰዋል ይህ የጎዳና ላይ ኢፍጣር የእስልምና እምነት ምን ያክል ሰላምን የሚሻ ወገን ያለበት መሆኑን መገንዘብ ይቻላል በማለት ተናግረው በዛሬው ዕለት እጅግ ባማረ ሁኔታ ለሌላው ዓለም አስተማሪ በሚሆን መንገድ የኢፍጣር ፕሮግራም በመዲናዋ ማካሄድ ተችሏል ሲሉ ተናግረዋል የኢፍጣር ፕሮግራሙ በአደባባዩ እንዲካሄድ አስቀድሞ የተያዘው ፕሮግራም በአዲስ አበባ አስተዳደር ጸጥታ ክፍል መሰረዙን ተከትሎ በመጣ ተቃውሞ ተመሳሳይ የኢፍጣር ፕሮግራም ለማካሄድ ጥሪ ያደረጉ ወገኖች በአዲስ አበባ አስተዳደር ጸጥታ ጉዳይ ክፍል የተያዘው ፕሮግራም መሰረዙን ተከትሎ ከትላንት በስቲያ የእምነቱ ተከታዮች በአደባባዩ ለማፍጠር ያደረጉት ሙከራ በጸጥታ ኃይሎች መደናቀፉና አስለቃሽ ጭስ ተተኩሶ ተቃውሟቸውን በሰላማዊ መንገድ ማቅረባቸው ለቀሰቀሰው ቁጣ የከተማዋ ምክትል ከንቲባ ወይዘሮ አዳነች አቤቤ በይፋ ይቅርታ እስከመጠየቅ መድረሳቸው ይታወሳል ዛሬ የኢፍጣር ፕሮግራሙ በርካቶች በተገኙበት በሰላምና በደመቀ ሁኔታ የተካሄደ ሲሆን ከተለያዩ እምነቶች የተውጣጡ ኢትዮጵያውያን አደባባዩን አስቀድሞ ከማጽዳት ጀምሮ ያላቸውን ድጋፍ አሳይተዋል በመስቀል አደባባይ የሚደረገውን ኢፍጣር አስቀድሞ በማህበራዊ ሚዲያ አደባባዩን ስያሜ ለመቀየር እስከማለም የደረሰ እንቅስቃሴ ቢኖርም በዛሬው ዝግጅት ላይ እንዲህ አይነቱ ነገር እንዳልታየና ፍጹም ሰላማዊ እንደነበር የዝግጅቱ ተሳታፊዎች በተለያየ መንገድ በመግለጽ ላይ ይገኛሉ የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው የጆይ ኦቲዝም እና የኒያ ፋውንዴሽን መስራችና በበጎ ተግባራቸው የሚታወቁት ሴት ወይዘሮ ዘሚየኑስ በኮሮና ወረርሽኝ ሳቢያ ህይወታቸው አለፈ የጀመሩት ፋውንዴሽን ለማጠናቀቅ ጥሪ እየቀረበው ይገኛል የጆይ ኦቲዝም እና የኒያ ፋውንዴሽን ማዕከል መስራች የሆኑት ወይዘሮ ዘሚየኑስ በኮሮና ወረርሽኝ ሳቢያ በሚሊኒየም የኮሮና ወረርሽኝ መከታተያ ማዕከል ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል ዛሬ መታሰቢያ ዝግጅት ተደርጎላቸዋል የኒያ ፋውንዴሽንና ጆይ ኦቲዝም መስራችና ዳይሬክተር የነበሩት ወይዘሮ ዘሚየኑስ በጽኑ ህክምና ክፍል ለጥቂት ቀናት የቆዩ ሲሆን በበጎ ስራቸው የሚያደንቋቸው ጭምር ከቀናት በፊት እንዲጸለይላቸውና ካሉበት ህመም እንዲሻላቸው በማህበራዊ ሚዲያ ጭምር ጥሪ አቅርበው ነበር የወይዘሮ ዘሚየኑስ መታሰቢያ ዝግጅት ዛሬ ከቀኑ 6 ሰዓት ጀምሮ ሳቤት አካባቢ በሚገኘው ኒያ ፋውንዴሽን የክብር አሸኛኘት የተደረገላቸው ሲሆን ወንድ ልጃቸው ያጋጠመውን የአእምሮ እድገት ዝግመት መነሻ በማድረግ ህብረተሰቡ ስለ ችግሩ በጥልቀት እንዲረዳ በማስገንዘብ ገንዘብ ተመሳሳይ ችግር ያለባቸው ልጆችም ድጋፍ እንዲያገኙ ፋውንዴሽን አቋቁሞ እየሰሩ ሲሆን ከ200 በላይ ህፃናትና ወጣቶች አገልግሎት እንዲያገኙ ማድረጋቸው ተጠቅሷል። ባንድ ወቅት ለአሜሪካ CNN ቴሌቪዥን ጣቢያ በሰጡት ቃለ መጠይቃቸው ከ16 ዓመት በኋላ ልጃቸው ማማ ወድሻለሁ እንዳላቸው መናገራቸው በብዙዎች ዘንድ በጊዜው ያነጋገረና ጥረታቸውና ልፋታቸውን ያሳየ በኢትዮጵያ ውስጥ ከኦቲዝም ጋር ተያይዞ ያሉ ችግሮችን ይፋ ማድረጋቸው ይታወሳል። የቻልኩትን ያህል ብዙ ሰዎች ጋር መድረስ ፈልጋለሁ፣ ማግኘት ፈልጋለሁ፣ የተሻለች ኢትዮጵያን ማየት ፈልጋለሁ። የተሻለች ኢትዮጵያም ሆነ የተሻለ አፍሪካን ማየት የምንችለው በጋራ የምንሰራ ከሆነ ብቻ ነው፣ ስለሌላው የምንጨነቅ ከሆነ ብቻ ነው በማለት በCNN ባንድ ወቅት በሰጡት ቃለ መጠይቅ አመልክተዋል። ዘሚ ተወልደው ያደጉት በአዲስ አበባ ሲሆን ከ1969 እስከ 70 ዓመተ ምህረት ቀይ ሽብር ጊዜ በነበረው ያለመረጋጋት በ1970ዎቹ ገና 17 ዓመት ታዳጊ ያሉ ወደ ጣሊያን መሰደዳቸውን ከሁለት ዓመት በኋላ በ19 ዓመታቸው ከተባበሩት የስደተኞች ከፍተኛ ኮሚሽን ጋር በሚሰራው በመጻረ ቃል UCI ተቀጥረው በሮም የስደተኛ አገልግሎት ኤጀንሲ መስራት መጀመራቸውን ጋዜጠኛ ጌታቸው ወልዩ የህይወት ታሪካቸውን ጠቅሶ ጽፏል። በስራ አጋጣሚ ወደ አሜሪካ በስደተኝነት ለመግባት የቻሉት ወይዘሮ ለ14 ዓመታት በአሜሪካ በስደተኝነት ቆይተው ወደ ሀገራቸው መመለሳቸውን አሜሪካ በነበሩበት ወቅት የስነ ቁንጅና ወይም መዋብ ሳይንሳዊ ኮስሜቶሎጂ ማጥናታቸውና በተለይም ባለማችን በፊልም ኢንዱስትሪ ታዋቂ የሆነው በአመት እስከ 150 ቢሊዮን ዶላር ለአሜሪካ በሚያስገባው ሆሊውድና ቤቨርሊ ሂልስ በስነ መዋብ ዘርፍ በስራቸው ማገልገላቸውና በሎስ አንጀለስ የራሳቸው ቁንጅና ሳሎን ባንድ ወቅት እንደነበራቸው ይጠቅሳል። በ1984 ዓ.ም ወደ ኢትዮጵያ ተመልሰው በሴተኛ አዳሪነት በተለያዩ ድህነት ውስጥ የነበሩ ወጣቶችና ቤተሰቦቻቸውን ህይወት ለመታደግና ለመርዳት መንቀሳቀሳቸውም ተመልክቷል። ሙሉ በሙሉ ወደ ኢትዮጵያ ለመመለስ ወስነው በኢትዮጵያ ሙያዊ የሆነውን ኒና ስኩል ኦፍ ቢዩቲ ኤንድ ሞዴሊንግ ማሰልጠኛ ማዕከል መክፈታቸውን ከ6000 የሚበልጡ ሴትና ወንድ ተማሪዎችን አሰልጥነው ወደ ስራ ማስተማርና ራስን የመለወጥ የህይወት መስመር ማስገባታቸውም ተጠቅሷል። ልጃቸው የኦቲዝም ተጠቂ በመሆኑ የልጃቸውና የብዙ ኦቲዝም ተጠቂዎችን ህይወት ለመለወጥ ያላሰለሰ ጥረት ማድረጋቸውን በመሰረቱት የጆይ ኦቲዝም ተጠቂ ህፃናት ማዕከል ብዙ መስራታቸውም ተመልክቷል። በኢትዮጵያ በየቀኑ ስርጭቱ እየጨመረ የመጣው የኮሮና ወረርሽኝ ለአገርና ለወገን ጠቃሚ ስራ የሰሩ ወይዘሮ ዘሚ የኑስን ጨምሮ የተለያዩ ወገኖች በሞት እየነጠቀ መሆኑን ከቅርብ ጊዜ ወዲህ አነጋጋሪ ሆኖ መጥቷል። በወይዘሮ ዘሚ የኑስ ሞት የተሰማንን ሀዘን እየገለጽን እሳቸው የጀመሩትን ጥረት በማስቀጠል የጀመሩት የኒያ ፋውንዴሽን እስከ መጨረሻው ድረስ ከግብ እንዲደርስ በአገር ውስጥና በውጭ የሚገኙ ወገኖች የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ እየቀረበ ይገኛል። ኦቲዝም ያለባቸው ልጆች ልዩ ድጋፍ ያስፈልጋል ማለት ነው። ልዩ እንክብካቤ፣ ልዩ ጥበቃ ያስፈልጋል። ምክንያቱም ራሳቸውን አይችሉም። ራሳቸውን ጠብቀው እኛ የምንፈልገውን ያህል ላይሄዱልን ይችላል። ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። የኮሮና ቫይረስ ወረርሽኝ ከበረታባቸው የዓለማችን ሀገራት መካከል አንዷ የሆነችው ህንድም ዜጎቿም ወረርሽኙን ለመከላከል የሚወስዷቸው ባህላዊ የመፍትሄ መንገዶች አደገኛ መሆናቸውን ሳይንቲስቶችም አስጠነቀቁ። ወረርሽኙ በአሁኑ ወቅት ወደ 23 ሚሊዮን የሚጠጉ ዜጎቿን ያጠቃ ሲሆን ከ246000 በላይ ዜጎቿ ህይወት መነጠቁን ተከትሎ ግራ የገባቸው የአገሪቱ ዜጎችም የከብቶችም ፍግና ሽንታቸውን ለኮቪድ-19 መከላከያ መፍትሄ ነው ተብሎ በስፋት የመወራቱ ነገር ሳይንቲስቶችም በእጅጉ ከማሳዘኑና ከማስደንገጡም የተነሳ ከብቶች ፍጋቸው ሆነ ሽንታቸው ለኮቪድ-19 ወረርሽኝ መከላከያ እንዳልሆነ የጤና ባለሙያዎች በማስጠንቀቅ ላይ ናቸው ሲል ዜና አገልግሎት ሮይተርስ ዘግቧል። በምዕራብ ህንድ ጉጅራት የሚገኙ ነዋሪዎችም ከኮቪድ-19 ራሳቸውን ለመከላከል በማለት ከብቶች ወዳሉበት አቅራቢያ በሳምንት አንዴ ጎራ በማለት ከከብቶችም ኩበትና ሽንት ወደ ሰውነታቸው በመቀባት የሰውነታቸውን የመቋቋም አቅም ወይም ኢሚኒቲ ለመጨመር የሚያደርጉት ጥረት በህክምና ባለሙያዎች ዘንድ ከፍተኛም ተቃውሞ አስከትሏል። በአብዛኛው የሂንዱዝም እምነት ተከታዮች ዘንድ ላም ወይም ከብት እንደ ቅዱስና የህይወትና የመሬት ምልክት ተደርጎ የሚታሰብ ሲሆን የእምነቱ ተከታዮች ቤታቸውን በከብት እበት በመለቅለቅ በማንጻት እንደዚሁም ኩበትን በማጨስ ለመንጻት የሚጠቀሙበት መሆኑን ዘገባው አክሏል። በህንድና በተለያዩ ዓለማት የሚገኙ ዶክተሮችና ሳይንቲስቶችም ለኮቪድ-19 መከላከያ እየተባለ ከሳይንሳዊ መድኃኒቶች ውጪ የሚሰጡ የተለያዩ አማራጭ መድኃኒቶች ወይም ኦልተርኔቲቭ ትሪትመንቶችን መውሰድ ሰዎችን ለተለያዩ ውስብስብ የጤና ችግሮች ሊዳርጓቸው ይችላል በማለትም በማስጠንቀቅ ላይ ይገኛሉ ተብሏል። ህንድን ለሁለተኛ ዙር ያጠቃው የኮቪድ-19 ወረርሽኝ ከመጀመሪያው ወረርሽኝ የከፋ መሆኑ የተገለጸ ሲሆን ይህንንም በተመለከተም የዓለም አቀፉ የጤና ተቋም WHO በዓለም በህዝብ ቁጥሯ ቻይናን በምትከተለው ህንድ ውስጥ ሆስፒታል አልጋዎችም ታማሚዎችን ለማስተናገድ አለመቻላቸው የኦክሲጅን እጥረትም መከሰቱና የቫይረሱ መልኩን መቀየር እንደዚሁም መስፋፋት እና አደገኛነቱም ፈጣን መሆኑም ዛሬ በአለም ላይ ያሉትም የኮቪድ-19 መከላከያ ክትባቶችም ወረርሽኙን ስለመቋቋማቸው ያለመቋቋማቸው ገና አልታወቀም የሟቾችም ቁጥር ገና ሊጨምር ይችላል ሲል WHO ስጋቱን አክሏል የአማራን ህዝብ ከኦሮሚያና ቤንሻንጉል ክልል አልፎ በአማራ ክልል ጭምር እንዲጠቃ አድርገዋል በሚል ከፍተኛ ወቀሳና ትችት የተሰነዘረባቸው የክልሉ አመራሮች በፓርቲው ልሳን ላይ እርስ በርስ ሲሞጋገሱ አሉ በኦሮሚያና ቤንሻንጉል ክልል መንግስት መሪ ሆኖ የዘር ጭፍጨፋን ማስቆም ያቃታቸው የአማራ ክልል ባለስልጣናት በጎጥና በመንደር ተከፋፍለው ተቧድነው የአማራን ህዝብ ያዳከሙ በስልጣን ላይ ላለው ለኦሮሚያ ብልጽግና በህዋት ጊዜ ሲያደርጉት የነበረውን ታዛዥነት ያሳዩ ነው በሚል ከፍተኛ ወቀሳና ትችት በአጣየና አካባቢ የተደረገውን ጥቃት ተከትሎ በተካሄዱት ህዝባዊ ተቃውሞ ሰልፎች ውርጅብኝ የወረደባቸው አማራ ክልል ዋና ባለስልጣናት ዛሬ በአማራ ብልጽግና ፓርቲ ማህበራዊ ገጽ ላይ ሲወዳደሱ አሉ የአማራ ብልጽግና ፓርቲ ሊቀመንበር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአማራ ክልል ብልጽግና ፓርቲ ከፍተኛ አመራርና የክልሉ ፕሬዝዳንት አቶ አገኘው ተሻገር የጠቅላይ ሚኒስትሩ የደህንነት አማካሪና የቀድሞ የክልሉ ፕሬዝዳንት አቶ ገዱ አንዳርጋቸውና የቀድሞ የፓርቲው ኃላፊ የነበሩት አቶ አንስ ቦያለው በፓርቲው ማህበራዊ ገጽ ዛሬ ሲወደሱ ውለዋል ወጀብና ጫጫታ የማይበግረው የብረት ምሰሶ በማለት ረዘም ያለ ሙገሳ የተቸራቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ያጼ ቴድሮስን የተቀለቀለ የአንድነት ስሜት የገብርየን ታማኝነትና ያጼ ፋሲለደስን ተወዳጅነት የታደለው መሪያችን በሚል አቶ አገኘው ተሻገርን በተመለከተ ይሄው የፓርቲው ገጽ ሙገሳጅ ጎድጎዶላቸዋል አባመላ የተባሉት አቶ ገዱ አንዳርጋቸው የክልላችን ካቢኔ ክልሉን በውቀት እንዲመራ የሰሜን ምዕራብ ጎንደር ቀጠና በጉብኝት እንዲያውቀው ያደረጉበትን ትግሉን ያቀጣጠሉት ሁኔታ አባመላ የጥበብ ሰው አሰኝቶቸዋል በማለት ሰፋ ያለ ውዳሴ ተችሯቸዋል አቶ ያንስ በኋላውም የእጩ ዶክተር መሆናቸው ተጠቅሶ የበርሃው መብረቅ በሚል የአማራ ህዝብ ያልተዘረፈው ጀግንነቱን ወኔውና ትግስቱን ብቻ ነው በሚለው ጠንካራ ንግግራቸው ይታወቃሉ በማለት እሳቸው መስጋናና ሙገሳ ተጅጎድጎዶላቸዋል የአማራን ህዝብ እጁን በመያዝ አስቀድመው ለህዋት አሁን ደግሞ ለተረኛው ኦህዴድ ኦዴፓ እያስገበሩ የማራዝ ታግሎ ራሱን ነፃ እንዳያወጣ መቃብር ጠባቂ ሆነው የቆሙ አስገዳዮች በሚል ከፍተኛው ትችትና ወቀሳ ሲቀርብባቸው እንደነበር ይታወሳል ባጣየ ህዝቡ አስቀድሞ ድረሱልን ይያለ የፌደራል መንግስት ሆነ የክልሉ መንግስት በጊዜው ተገቢውን እርምጃ ሳይወስድ አጣየ ከተማን ጨምሮ በአካባቢው ከተሞች እስከመውደም በርካቶች በመቶ የሚቆጠሩ ዜጎች ሲገደሉ ድረስ ቆሞ ያዩና አንድም ተጨባጭ እርምጃ ያልወሰዱ ሰዎች በማህበራዊ ገጽ ሲወዳደሱ መዋላቸው መነጋገሪያ ሆኗል የሂበር ሬዲዮ የወቅታዊ መረጃ ምንጭ ነው ለዛሬ ያሉን ዜናዎች እነዚህ ናቸው ዜናውን ስታደምጡ ለቆያችሁ የሂበር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ የሂበር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ አድርጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂበር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን በድጋሚና መሰግናለን